أمبو يونيفرسيتي سالاس عشية ملكات مازي ميتشل زمن أي ستاديم لا يونيفرسيتي ونا لا كابابي ما برس في ياسكن باندمي جينيا ساوكم يا ستاديم وجنباتا كتجمر جنا أسرار تورات بيونوم جنباتا هيدت وجن جماش بمتوتنا تتنا قال تبلول جنباتو بس وسمة أسرار تي مليون بروجنو يتجنا بالو زرزرون سلامون كبرت سندمي كتلو عزقاش توتال نوعي مريا كربال يامبو كتمانا يكاوي مهبرسب لامتات بزي درجان بالتبك استاديم سيتا كم كويتوال يمقر سمينتو غر كواس بجم كما فرسو بفيت بابارا موانا مكة مجانا آتر البا استاديم سيتا كم نبرن ين يكتمانا كاويون شكري تردو يامبو ينورسي سوسمتو أسرات ميليان بروا مدب درجان يتبك استاديم إيجانا باي كنال بسوس تامتا سوسلمات ناقق بال لفامة يتجمري استاديم وغنباتا هون أغا ماشلاي درسوال أتوال سن فرومسا بامبو ينورسي يغنباتا بروجكت صفات بيت حالا في ناتشوم يا اسكليتن سراو مولو بمولو الكوال يا كونكريت سرا ميبالو معناتنو مولو بمولو الكوال اولموست 48% لاي نو يالو ستانداردون يتبكه ستاديوم نو بمكمچا بيتشا ود 30000 حزب ما يازي يتلال كمكمچا وچي دمو ود 45 اكبابي يزال مولو يا اتليكتيس فيلد ايفنت يميبالوتن مولو بمولو ستانداردون بتبكه ملك አሎ ለተላጅ አገልግሎቶች የሚሉ ቢሮዎችና ለአካባቢ ህብረተሰብ አገልግሎት የሚሰጡ በርካታ ስኮች እንደሚኖርተም አቶ አልሰን ፍሮምስ አገልጸዋል 252 ቢሮዎች አሉት ከስሩ ዙራው እንደምታዩት ደግሞ ወደ መንገድም ወጥቶ የተሰራው ምክንያቱ ለማብረሰቡ ለህዝቡ የሚገለግል ስኮች አሉት ኮንፈረንስ ሆል አለው ብዙ ሰው የሚይዝ ሌላ ደግሞ ምን አለው ስታንዳርዱን የተበቀ ሻወር ቶይሌት የኔን የመሳሰሉት ነገር ይዟል ስታዲየሙን እየገነባ ያለው ቴንቲ ኮንስትራክሽን ሲሆን ድርጅቱ በርካታ ስራተኞችን ቀጥሮ እያሰራ ከመሆኑም በላይ በአካባቢው በግንባታ ስራ ላይ ተደራጁ ማህበራት ማሳተፍ ከተቀመጠው ጊዜ አስቀድሞ እንደሚያስረክብ የግንባታው ስራ አስኪያጅ አቶ አብነት ፊታ አስተውቋል በስራው ላይ በእኛ በድርጅቱ የተቀጠሩ ከ200 በላይ ሰራተኞች አሉ እንደገና ደግሞ በንዑስ ስራ ተቋራጭ አካባቢውንም የተደራጁ ማህበራት በማሳተፍ ከ80 በላይ ሰራተኞች ቀጥረው ባለሙያ ይሆኑ ማለት ነው ፊኒሺንግ ስራዎችን በተመለከተ ያካባቢውን የተደራጁ ማህበራትና ወጣቶች ማሳተፍ ነው እየሰራን ያለነውና ፊዚካሊ በጣም ጊዜ የሚወስደውና አስቸጋሪውን ስራ እንደምትመለከቱት ተጠናቋል አሁን የኤሌክትሪካል ሜካኒካል እና ይሄ የፊልድ ኢቨንት ስራዎች ናቸው የቀሩት እነሱም ማሽን ኢንቴንሲቭ ስለሆኑ ብዙ ጊዜ የሚወስዱብን አይደሉምና ከሚፈልገውም ጊዜ ቀድመን የማጠናቀቅ ሁኔታ ላይ ነው ያለነው ያምቦ ዩኒቨርሲቲ ስታዲየም የጻይ መከላከያ መጨረሻ ላይ ይገጠመለታል ተብሏል ዩኒቨርሲቲው ከመማር ማስተማሩ ስራ በተጨማሪም በስፖርት መስክም የከተማውና አካባቢው ማህበረሰብ ተጠቃሚ ለማድረግ እየሰራ መሆኑን ያስታወቀው የግንባታ ወጪ ሙሉ በሙሉ በዩኒቨርሲቲው ተሸፍኖ እየሰራ ያለው ዘመናዊ ስታዲየም ህብረተሰቡን ተጠቃሚ ለማድረግ ከሚሰሩ ስራዎች መካከለም ነው ተብሏል ስታዲየሙ ዓለም አቀፍ ደረጃውን ጠብቆ እየሰራ ሲለሚገኝ ግንባታው ሲጠናቀቅ ክልላዊ ሀገራዊና ህጉራዊ ውድድሮችን ለማስተናገድ እንዳማራጭ ሊያገለግል እንደሚችልም ነው የዩኒቨርሲቲው ህዝብ ግንኙነት ኃላፊ አቶ ሙለታ ዱጉማ የገለጹት እንደ ሌላው የዩኒቨርሲቲው አካል ግቢ ውስጥ ተደብቆ ወይም ደግሞ ከጀርባ ተሰራ አይደለም መንገድ ዳር የተሰራ ለአስፋልት ቅርብ የሆነ ስታዲየም ነው እየተሰራ ያለው ይሄ ማለት ማበረሰቡ ይሄን ዩኒቨርሲቲ ይሄን ስታዲየም በቀላሉ ቀርቦት በቀላሉ አግኝቶት ሊጠቀምበት በሚችል መልኩ የታሰበ ተቋም ነው በሁለተኛነት አሁን የዩኒቨርሲቲው የስታዲየም የሚሰራበት ስታንዳርድ ዓለም አቀፍ ደረጃውን በተጠበቀ ስታንዳርድ ነው በተቻለ መጠን በክረምት ወቅት ሁሉ ውሃ እንዳይተኛ ውሃ ሰርጎ የሚያልፍበት የክረምትም የበጋ ውድድር ማካሄድ በሚያስችል መልኩ የተዘጋጀ ነውና የተለያዩ ስፖርታዊ ውድድሮች በመራብ ሸዋም እንደ ኦሮሚያም እንደ አማራጭ ከ114 ኪሎ ሜትር ልቀት ላይ ነው የምትገኘው አምቦ ከአዲስ አበባ በደምራብ የምራብ ኦሮሚያ የምራብ ኢትዮጵያ የስፖርት ማዕከልም ጭምር ሊሆን በሚችል መልኩ ያገለግላል የምል እምነት አለንና ምናልባት ነገ ያገር አቀፍ ያአይጉር አቀፍ ውድድሮች ሁሉ በዚህ ቦታ ላይ ሊካሄድ እንደምችሉ ሁሉ ተስፋ እናደርጋለን የእንግሊዝ ፕሪሚየር ሊግ 28ኛ ሳምንት ጨዋታዎች ዛሬም ሲቀጥሉ በለንደን ደርቢ ቼልሲ በስታንፎርድ ብሪጅ